በአይነቱ ልዩ የሆነ የትንቢት የፈውስና ነጻ የሞታት ዘመቻ አርብ ሚያዝያ 28 በድሬዳዋ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። በዚህ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የደዌያኑን ጭንቀት አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አስራር ውስጥ ላሉ ነጻ ሞታትም ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ታዲያ አርብ ሚያዝያ 28 ከማለዳው 1 ሰዓት ጀምሮ በድሬዳዋ ከዚራይ ምድር ባቡር አዳራሽ በሚገኘው ቤተክርስቲያናችን አጥቢያ በመገኘት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሆኑ። ከቅባቱ ፍሬ የተነሳ ቀንበር ይሰበራል።